ቀበሌ አዲስ አለም ቅድስላሴ ያለሁኝ ከለባሬ ቤት ጋር ለዋይታው በወጣሁበት አሙስ ይወጣሁኝ ቀዳሜ ማታ በ12 ሰዓት መጣ ያው ካንኩበት ከመኝታ ቦታ ላይ አጣሁት ያው ተከታትዬ ያው ለፖሊስ ጣቢያ ለማመረከቱ ቤቱን መጣዋጅት ሁኔታውን ከዚያ እስከዛሬ ነው ያው ህጉንም ይያመሁ ነበር ለጊዜው ሰውየውን ታስሮ ነበር አይን መረጃ ተባለ አይን መረጃ የለኝም ምንም የለው ወርጆች የለም አሁን ያው እንደመርሳት ቢጆ ነበር ዛሬ በአጋጣሚ ሆና በመነነሻ እዚህ ደንበጫ ወረዳ ፖሊስ ጣቢያ ጽህፈት ቤት ትናንትና አርብ ዕለት ተቀኑ በሰጠ ሰዓት መሳሪያ ተገንቷና ይባልም ደስታ ሲመሰምጭ ከዚያ እስከዛሬ ይሄ ቦታ ይሄ ቀሰኙ ይባለው ቀን ይራቀ ነው ቆየውና በተስፋ ላይ በዚህ ቦታ ላይ ተስፋ አግኝቻለሁ ያው ካን መሳ ጉሮሮ ነው ይመሳሪያ መጥሎ እኔ ተቻው ነበር በክረምት በዝናብ በጭቃ የተስቃዩ ህይወታቸውን ለሞት ሰጠው ለውጡ እዚያ ቦታ ላይ እኮ ምናልባት ችግር ይደርስባቸው እነሱም አይመለሱና እንዲያው በጉዳዩ ተቆርቆሮ ለሀገሩ ለቦታቸው ተቆርቆሮ ባመጡልኝ በጣም እኔ አደንቀዋለሁ ይህን ቦታ በጣም ነው የማደንቀው ማህበረሰቡ በከብት ስርቆትና በተለያየ ስርቆት በጣም የሚማረርበት እነዚህ የለመዱት ሌቦች ተደጋጋሚ ወንጀለኛ ስለነበረ ያው እኛም በተለያየ ጥያቄ ስንጠይቀው ካሁን በፊት ጥር 27 2012 ዓ.ም ተመረተ ላይ ከቄስ ቢተው የሚባል ዋድ ቀበሌ ላይ አንድ በልጅክ መሳሪያ እንደሰረቀና ይሄንን መሳሪያም እዚሁኛ አካባቢ ላይ አምጥቶ በድብቅ ለግለሰቦች እንደሸጠላቸው ጥቆማ ሰጥቶን ያን ቀን ጀምረን እስከ መጨረሻው ድረስ ወደ አምስተኛ ሰው ላይ እየተሻሻጠ ይሄን መሳሪያ ከምስራቅ ጎጃም ድረስ ደና መጣን ከምስራቅ ጎጃም ዞን ፖሊስ መምሪያ ጋር ተነጋግረን እና ከቢቡኝ ወረዳ ፖሊስ ጋር በጋራ በመነጋገር ጉዳዩን በርብር መስከረም 8 ቀን ከቀኑ በግምት 9 ሰዓት አካባቢ መሳሪያውን ከጃችን አስገብተን ወደ ቢሮአችን ዘንድ የመጣን ሂደት ነው ያለው። ህብረተሰቡ ገዛ ያደረገልን እዚያ አካባቢ ያሉትን ሰዎች ካሁን በፊትም መሳሪያ ይሸጣሉ ይለውጣሉ ትክክል ናቸው አይዟችሁ ጠንክሩ የሚል ሞራል ይሰጣን ነበር በኦፕሬሽኑ ለአራት ቀን ኦፕሬሽኑ የተካሄደ ያንን መሳሪያ ኦፕሬሽን በመንሰራበት አጋጣሚ አንድ አጨምንሽር ከቤቱ አውጥቶ ወደ ጫካ ሲወረውሩ ያንንም ይዘን በዚህ አጋጣሚ ሁለት መሳሪያ ያስገባንበት ሂደት ነው ያለው። እንደ ወረዳችን ተጨባጭ ሁኔታ በዋናነት የወንጀል መከላከል ስራችን በጣም አስቸጋሪና አስከፊ የሆነው የሸራ ቀደዳ ስራ ነው። ይሄ ሸራ ቀደዳ ስራ መጀመሪያ ላይ ተምጫ ላይ ነው ቀደደ የነበረ እኛው ላይ መውራጃቸው ነው ከማዶ ይስከላሉ ይሄን ስራ እየሰሩ በርካታ ጊዜ ሌትም እየሄድን እያደርን በፓትሮል መኪና እየጎበኘን ያላገኘንበት ሁኔታ ነበር ያለ መጨረሻ ላይ መዋልም ማደርም ሲመጣ ከዚያ ላይ ተፈናቅለው ወደ ጭርቀ ሄዱበት መንገድ ነው ያለ ወደዚያ ሊሄዱ የቻሉበት መንገድ የማቻከል ወረዳ ማህበረሰብ አቀፍና እኛም በጋራ ሆነን በጋራ አርብረን እዚያው ላይ የነበሩት ፖሊሶች ከነሱ ጋር እጅና ጓንቱን የሰሩ የነበሩ ተቀይረው አሁን በተለይ አዲስ ፖሊሶች ተተመለመሉ ወዲህ ቦታውን አስለቅቋቸዋል። ያንን ሲያስለቅቁ የስራ ቦታቸውን ያደረጉት የት ነው እነሱም ሲነግሩን እንደተገነዘብ ነው ደጀን ላይና በዋናነት ያገኘናቸው እኛ አንጉቲ ደገራ ኮረብታ መንገድ አለች እዚያ ጋር ከዚያች ይዞ ወዲህ ድረስ ጨረቃ ጫካ ላይ የሚወርዱበት ነገር ነው። የቀጠና ኑስ ክፍሉም የአንጉቴ ደገራ ፖሊስ ኦፊሰሮችን በጋራ ርብርብ አድርገው የመጠበቅ ስራ እንዲሰራ የእኛም መልእክት ተላልፎ እየጠበቁ ያሉበት ሁኔታ ነበር። ከዚያም በኋላ አንድ ኩንታል ስንዴ ወድቋል። ኩንታሉ ይተረተርባቸዋል። ኩንታሉ ከተተረተረ በኋላ ጥይት ተኩሰው ምን ሆነው ፖሊሶች ይሮጡና ይመልጣሉ። በሁለተኛው ቀን ግን እኛ ብቻ ሳይሆን ማህበረሰቡም በጋራ ሆኖ አንድ ኩንታል እንደወረዱ ከነ ኩንታሉ ጠዋት ላይ ኩንታሉ ሲተረተር የተወሰነ ነገር ማዳበሪያ አምጡልኝ ብሎ ኩንታል መያዣ ማለት ነው ሊያመጣ ልጁም ሲመጣና እነዚያንም ያሮሩጡን በአንደኛውን የተያዘበት መንገድና አንደኛው ሩጡ ያመለጠበት ሁኔታ አለ። ያኛውን ሩጡ ያመለጠውን ልጅ ከማቻከል ማህበረሰብ አቀፍ ፖሊስ አገልግሎት ጋር በጋራ በመሆን ያዙልኝ ብለን ያንን ልጁንም አመጣን እዚህ ያዝንበት ሁኔታ ነው ያለ። ከዚያም በኋላ ልጆችን ቁጭ አድርገን ስንጠይቃቸው በትክክል በዚህ ስምሪት እንዳሉ አንደኛው ልጅ እንዲያውም ጠቅላላ ጥርሱ ሁሉ ከመኪና ላይ ወርዶ ጥርሱ መንጋጋው ጠቅላላ ረግፏል። መንጋጋው ከረገፈ ወዲህ ትቼ ነበር። ከዚህም በኋላ ግን ይህን ስራ አልሰራም ይላል። ሌላ በርካታ ነገሮች
ጤፍ አለ በቆሎ አለ እዚህም እንደገና አንጠተን እዚህ ያደረግነው አለ ብለዋል። ይሄንንም ገና በሂደት ያላያልና ቀጣይ መሆኑ የምናስወጣበት መንገድ ያለ መሆኑ ይያዝ። ማህበረሰቡ አሁን ባለበት ሁኔታ ከኛ በበለጠ እነሱን አስርጦ ያዘልን ማህበረሰቡ ነው። ጥቆማውንም የሚሰጥ እዚህ አካባቢ ይሄ ብቻ አይደለም። ሌላ በርካታ አቃዎች ወድቀው ሲያገኙ ወደ ስራ ሲሄድ እንደዚህ ያልቃ ወድቋል ዛሬ። ስለዚህ እዚህ እየተዘረፈ ነው ያው ለፖሊሱም ሁላ ጥቆማ እየሰጡ በዋናነት ያንን አካባቢ የሚከታተሉት እነሱ ናቸው። ከዚህ ቀደምም የራሱ እዚያች ኮረብታ መንገዷ ላይ በጅጋ በኩል የተያዘ ነገር አለ። ስለዚህ ማህበረሰቡ ትልቅ ቁልፋችንና አይለኛም ቀኝ እጃችን ነው ብል ባልሰሳትም አለ ማህበረሰቡ ፖሊስ ብቻውን ምንም ሊያደርግ ስለማይችል ማለት ነው። መጨረሻ ማስተላለፍ የምፈልገው ነገር ማንኛውም ሰው ከዚህ ንጹህ ሆኖ እንደዚህ አይነት ነገሮች ሲከሰቱ ማህበረሰቡ ቢሆን ከኛ መጃችን ንጹህ አድርገን ከእንደዚህ አይነት ወንጀል ማህበረሰቡን መታደግና የሚያሽከረክሩ ረዳትና ሹፌሮችንም እናቸውንና በስራ ብንሰራ